ጤና ይስጥልኝ አድማጮቻችን፣ ማሜ ነኝ ከMamayWorks። በዛሬው ቪዲዮአችን ልጆችን ወይንም ደግሞ ወጣቶቻችንን በዚህ ጊዜ በዚህ ወቅት በዚህ ዘመን እየታየ ካለው በብዙም ደግሞ አደጋ እያደረሰ ካለው የድራግ ጥቃት እንዴት እንጠብቃቸው እንችላለን በሚል ርዕስ ጥቂት እንነጋገራለን። ይህንን የቪዲዮ ትምህርት ለማዘጋጀትና ለማቅረብ ያነሳሳን ከሰሞኑ በተለያየ ስፍራዎች በተለያየ ፕሮግራሞች ላይ ሰጠናቸው ዌቢናሮች በጣም ጠቃሚ ሆነው ስላገኘናቸውና በብዙም ደግሞ ስለተጠየቅን ሌሎችን የሚጠቅም ከሆነ ለብዙዎች እንዲደርስ ለማድረግ ብለን ያዘጋጀነው ነው። እንግዲህ በተቻለ መጠን በአማርኛ እንደዚሁም ለልጆቹ ደግሞ አብራችሁ እንድትመለከቱ አብራችሁ እንድትነጋገሩበት ወደ መጨረሻው አካባቢ ደግሞ በእንግሊዘኛ እየቀላቀልን ይህንን ትምህርት ለማቅረብ እንሞክራለን። አስቀድሜ ግን ይቅርታ ጠይቃለሁኝ፣ ትንሽ ጉንፋን ስለያዘኝ ስለ ድምጼ ይቅር በሉኝ እላለሁ። እንግዲህ የመጀመሪያውን ንግግር ስንጀምር እንድንነጋገር ያሰብኩት በተለይ ለምን አስፈለገ፣ ለምን ይሄ ትምህርት መሰጠት አስፈለገ ወይም ጠቀሜታው ምንድነው ብለን ስንል ከቅርብ ጊዜ ወዲህ በጣም እየተባባሰ በጣም እየጨመረ ብዙዎችን አደጋ ላይ የጣለ ለብዙዎችም ደግሞ አሳሳቢ የሆነ ጉዳይ ይሄ በተለይ ፈትኖል የሚባለው እጽ ወይም ደግሞ ድራግ በተለያየ መንገድ ወደ ልጆቻችን እየገባ እንደሆነ እየሰረገ እንደሆነ ከሚገባው በላይ ያየን ስላለን ነው ማለት ነው። ብዙዎችን እያጠቃ ያለ ነገር እንደሆነ እየተረዳን ስላለ ብዙ ወጣቶች ባለፈው ዓመት 107,000 የሚያክሉ ወጣቶች በዚህ በፈትኖል ድራግ ምክንያት ህይወታቸው አልፏል። ይሄ ፈትኖል የሚባለው ነገር ሲንተቲክ የሆነ ድራግ ሆኖ ሳለ እየተመረተ የሚመጣው ከቻይና ነው። በተለያየ ሁኔታ ወደ አሜሪካን ሀገር ይገባል። ብዙዎችን እያጠቃ ያለ ኃይለኛ የሆነ ነገርም እንደሆነ ነው የምንማረው የምንሰማው እያየንም ያለ ነው። በመንካት በመቅመስ ጥቂት የሆነውን ነገር በማግኘት የሰው ህይወት አደጋ ላይ እየወደቀ እንዳለ እንመለከታለን። ከዚህ በፊት ኦፒዮይድ የተባለ የተለያየ እጾች ወይም ደግሞ ማሪዋና ሲባል እናውቃለን፣ ኮኬን ሲባል እናውቃለን። አሁን ይሄ ፈትኖል የሚባለውን ነገር በሚገርም ሁኔታ በተለያዩ እጾች ላይ በመደረብ ወይም ደግሞ ሌስ በማድረግ በመቀላቀል ብዙዎችን ጥፋት ላይ እያደረሰ እንደሆነ ብዙዎችም እያጠኑት ያለ እንደዚሁም በሲዲሲ የተመለከተ ያለው እየተጠናም ያለ ለብዙዎችም ደግሞ አዌርነሱን ለመፍጠር ሙከራ እየተደረገ ያለ ነገር ነው። እንግዲህ ይሄ የድራግ ችግር የተጀመረው አሁን ባይሆንም ባለፉት 2 እና 3 አመታቶች አቅሙ እየጨመረ ፍጥነቱ እየጨመረ እንደገናም ደግሞ አመጣጡ በጣም እየቀየረ አደገኛ የሆነ የመጣ ነገር ስለሆነ ልንመከር ልጆቻችንንም ልንጠብቅ ይገባል ከሚለው ሐሳብ ተነስተን ነው እንደዚህ አይነቱን ትምህርት የምንሰጠው። እንግዲህ እንደምናየው እንደምንሰማው ጥናቶችም እንዳቀረቡት ከልጆቻችንም ደግሞ ስንጠይቅ የምንሰማው ያለ ይሄ ልጆችን ድራግን ወይም ደግሞ እነዚህ እጽ የሚባሉትን ነገር እንዲለማመዱት እንዲጀምሩት ግብዣ የሚቀርብላቸው ከሚድል ስኩል ጀምሮ እንደሆነ እየተማርን እያየን እያወቅን ነው ሲባል የሚኖረ ነገር ነው። ፍጥነቱ ግፊቱ አሁን እየጨመረ ስለመጣ ነው አስፈላጊነቱን እያየን እንግዲህ አውቀን ብንጠነቀቅ ይሻላል በሚል አመለካከት ይሄንን አይነት ትምህርት እያዘጋጀን እያቀረብን ያለ ነው። ሚድል ስኩል በተለይ ከሃይ ስኩልም ከኮሌጅም ተማሪዎች ይልቅ ሚድል ስኩል ያሉ ወጣቶች ሚድል ስኩል ያሉ ልጆች በብዙ እየተጋለጡ እንደሆነ ነው እየተመለከትን ያለ ነው። እንደዚህ አይነቱ የድራግ ሱሰኝነት ወደ መሆን ብዙዎች እየገቡ ያለ በፍጥነት እያደገ ያለ
እንደገና ደግሞ በሰው ህይወት ላይ የሚያመጣው ጥቃት እየከበደ እንደመጣ በብዙ እየተነገረ ያለ ነገር ስለሆነ ጥንቃቄ ስለሚያስፈልገን እንደዚሁም በእኛም ኮሚኒቲ ውስጥ እየሰረገ እየገባ ያለ ሁኔታ እንዳለ እየተረዳን ስለሆነ ነው እንደዚህ ገፋ አድርገን ይህንን ነገር ብንነጋገርበት ይሻላል ጥንቃቄ ይጠብቃልና ጥንቃቄ ቢጠብቀን ይሻላል ብለን የምንነጋገርበት ማናችንንም ባይምሮ ይዘን የዚህኛውንና የዛኛውን ቤተሰብ ብለን አይደለም የምንነጋገረው ግን በጥቅሉ በህዝብ ውስጥ በአገር ላይ የገባ ነገር ስለሆነ በተለይ ፈትኖል የሚባል ሲንተቲክ የሆነ ድራግ እየተመረተ የሚገባ በሜሪዋና እንደገና በፒልስ በሚመስሉ መልኮች ያሏቸው እየተደረገ ልጆቻችንን በጣም እያጠቃ ያለ ነገር ስለሆነ ልንገነዘበውና ልናውቀው ይገባል ጥንቃቄውስ ምንድነው የምናደርገው የሚለው ነገር ለመመልከት ነው ይሄን ትምህርት የምናዘጋጀው እንግዲህ ሲጀምር እንደተናገርኩት እነዚህን ልጆች ከሚድል ስኩል ጀምሮ እስከ ሃይ ስኩል ድረስ ኮሌጅ በጣም በብዙ ይሄ ግብዣ እንደሚቀርብላቸው በብዙ ፕሬሸር እንደሚደረጉ ከሚገጥማቸው ፕሬሸር የተነሳ አንዳንዶቹ እንደሚሞክሩት ይነገራል ብዙዎቹ ይሞክሩታል ይባላል ጥቂቶቹ ግን ወደ ሱሰኝነት እንደሚመጡ ነው የሚነገረው ብዙዎቹ ይሞክሩታል ጥቂቶቹ ግን ሙከራውን አልፈው ወደ ሱሰኝነት ይጠጋሉ የሚያሳዝነው ግን ይሄ ፈትኖል የሚባለው ነገር ሙከራው ላይ ራሱ ሊያጠቃቸው ይችላል ከዚህ በፊት የምናውቃቸው ድራጎች ደጋግሞ ሲወስዷቸው ውስጡ ሲኖሩባቸው ተጠቂነታቸው በጣም እየባሰ ብዙዎችን የተቸገሩበት እንደሆነ እናውቃለን አሁን ግን እያየን ያለ ነው በዚች በሙከራዋ ጊዜ እንኳን አንድ ጊዜ ለሙከራ ብለው ያደረጉት ይሄ ፈትኖል የሚባለው ነገር እንዳጋጣሚ ያለበት ከሆነ በጣም ጥቂት የሆነው መጠን ያንድን ሰው ህይወት ለማጥፋት አደገኛ ቦታ ላይ እንደሚጥል እየተማርን እየሰማን እያየን ነው ያለ ነው ስለዚህ አንድ ጊዜ ነው ሁለት ጊዜ ነው በትንሹ ነው ለአንድ ጊዜ ነው ብቻ የሚባለው ሙከራ ራሱ አደጋ ላይ እየጣለ እንዳለ ያየን ስለሆነ መማርና ማወቅ አለብን መነጋገር አለብን ልጆቻችንን እንጠብቅ ከሚል እና ሐሳብ ተነስተን ነው እንግዲህ ይሄንን የምናደርገውና አንዳንድ ሐሳቦችን እንነጋገራለን በመጀመሪያ እንግዲህ ከሚድል ስኩል ከጀመረ ትምህርት ቤት ውስጥ ከተሰጠ ሌላስ ቦታ የት ሊያገኙት ይችላሉ ብለን ስንመለከት ፓርክ ሄደው ሲጫወቱ ያገኙታል መንገድ ላይ እየሄዱ እያሉ በተለይ ህፃናቶችን በተለይ ወጣቶችን እድሜያቸው ከ18 ዓመት በታች ሆኑትን ሌላው ቢቀር ከአንድ ቦታ ወደ ሌላ ቦታ እንዲመልሱላቸው እንደ አመላላሽ አድርገው እንኳን እቺን እዛ ጋር ወሰዱልኝ ለዛ ሰው ስጡልኝ ለዛ ቦታ አቀብሉልኝ ያዙልኝ ቆይ መጣሁ በሚል እንኳን ሁኔታ ልጆቻችንን በየመንገዱ ሊያታልሏቸው እንደሚሞክሩ ይሰማል የሚሰጧቸው ምክንያቶች እናንተ ልጆች ስለሆናችሁ ወይም አንደር ኤጅ ስለሆናችሁ ብትያዙ እንኳን የሚደርስባችሁ ከፍ ያለ ችግር የለም መታሰር ውስጥ አትገቡም ቅጣቱ ቀለል ያለ ነው ግን ገንዘብ እንሰጣችኋለን እያሉ ደግሞ በአንዳንድ መንገድ እንደሚያታልሏቸውም የተደረሰበት ነው ስለዚህ ልጆቻችን ብቻቸው መንገድ ላይ ሲሄዱ ይሄ ነገር ሊገጥማቸው ይችላል ማለት ነው ከዛ ውጪ እንግዲህ ትምህርት ቤት ውስጥ ብለናል ትምህርት ቤት ውስጥ ይሄ ሚድል ስኩል በተለይ በጣም የተቸገሩበት ነገር ነው ከጓደኛ ጨምሮ በተለያየ መንገድ ልጆቻችን በእንደዚህ አይነት ነገር ላይ ግፊት ሊደርስባቸው እንደሚችል እናያለን ከዛም አልፎ ደግሞ በየተለያየ ሁኔታ ወይም ለተለያየ ጉዳይ ለራሳቸው ጨዋታ የሚሆን ለበርዝዴይ ለተለያዩ ፓርቲዎች ቢጠሩባቸው ቤት ውስጥ ተጠራርተው ሲሄዱ ለእንደዚህ አይነት ነገርም እንደሚጋለጡ እያየን እየተመለከትንም ነው ጓደኛ ማቾች ናቸው ተጠራርተው የሚሄዱት አንድ ጓደኛ ሌላ ጓደኛ ይጠራል አንደኛው ጓደኛ ሌላኛውን ጓደኛ ይጠራልና ሁሉም የሚተዋወቁ በቅርበት የሚገናኙና የሚተዋወቁ ላይሆኑ ይችላሉ ምክንያቱም አንደኛው ሌላኛውን ጓደኛ ስቦ ሲያመጣ ሁሉንም ጓደኞቻቸውን ላናውቃቸው እንችላለንና የተለያየ ቦታ ላይ 2 3 4 ሆነው እንደዚህ አይነት አደጋ ሲያጋጥማቸው ችግር ላይ ሲወድቁ እየተመለከትን ነውና እንግዲህ የት ቦታ ሄደው ሊያገኟቸው ይችላሉ ብለን ስንልም አንጠብቅበት ቦታ ምናልባት አንድ ወይ ሁለት ሰው
ይዞት ቢገኝ ምን አይነት አደጋ ሊያደርስ እንደሚችል እንድናስተውል ነው። የት ቦታ ሊገጥማቸው ይችላል ብለን የምንለው ሁሉም ቦታ አለ። ይህንን የምንለው የማስፈራራት ሁኔታን ለመፍጠር ወይም ደግሞ በፍርሃት ውስጥ እንድንዋጥ ሳይሆን ይሄ ነገር በቀላሉ ሊጋለጡበት የሚችሉት አደጋ እንደሆነ እንድናውቅም ጭምር ነው። ጥንቃቄ እንድናደርግ እና እንዴት ነው የምንጠነቀቀው? እናስፈራራቸው አይደለም። ይሄ በእንደዚህ አይነት ሁኔታ በዚህ አይነት መንገድ ሊገጥማችሁ ይችላል እና ጥንቃቄ አድርጉ። የትኛውም አይነት መድኃኒት ሐኪም ያላዘዘው ወይም ደግሞ ከራሳቸው ያልወጣ ምንም ነገር መቀበል እንደሌለባቸው እንድንነግራቸው፣ እንድናስተምራቸው፣ በተለይ ደግሞ እንዴት ነው በግልጽ መነጋገር እንድንጀምር፣ እስከዛሬ ድረስ ጠይቀናቸው ካልነበረ እንድንጠይቃቸው፣ እንዲህ አይነት ችግር ገጥሟችሁ ያውቃል ወይ? ቢገጥማችሁስ ምን ታደርጋላችሁ? የሚለውን ምክክርና ንግግር በቤት ውስጥ መጀመር አስፈላጊ እንደሆነ፣ የተጀመረ እየተደረገ ካለ መቀጠል አስፈላጊ እንደሆነ፣ ገፋ አድርጎ መጠየቅ አስፈላጊ እንደሆነ ጨምሮ እንድንነጋገርና እንግዲህ ይጠቅማሉ ብለን ያልናቸውን አንዳንድ ነገሮችም ለማማከር ጨምረን ነው ይህንን የምናደርገው። ስለዚህ እነዚህ ቦታዎች ላይ እንግዲህ ይገኛሉ ብለን ካልን ይሄንን ማወቃችን የሚጠቅመን እንድንጠነቀቅ ነው እና በተለይ ልንጠነቀቀው የሚገባቸው ሁኔታዎች አንዳንድ ትራንዚሽን ላይ ሲሆኑ፣ ልጆች ትራንዚሽን ሲያደርጉ፣ ለምሳሌ ከኤሌመንተሪ ወደ ሚድል ስኩል ሲሄዱ፣ ከሚድል ስኩል ወደ ሃይ ስኩል ሲገቡ፣ ከሃይ ስኩል ወደ ኮሌጅ ሲገቡ፣ እንደዚህ አይነት ትራንዚሽኖች ላይ ሲሆኑ ለእንደዚህ አይነት ነገር ይጋለጣሉ። አንደኛ ምናልባት አዲስ ቦታ ነው የሚሄዱት፣ አዲስ ልምምድ ነው የሚሆንላቸው፣ አዳዲስ ጓደኞች ነው የሚያገኙት ፖቴንሻሊ። ስለዚህ ትራንዚሽናል የሆነ ነገር ላይ ሲሆኑ የበለጠ አስቀድመን አዌር ልናደርጋቸው ይገባል። ልናስፈራራቸው ሳይሆን ምናልባት ደግሞ እንግዲህ አስፈላጊ ከሆነም ትንሽም ጠንቀቅ እንዲሉ፣ በጣምም እንዳይዳፈሩ፣ የሚያስፈልጋቸውን ጥንቃቄ እንዲያደርጉ፣ እንዲህ ቢሆን እንዲህ ነው፣ እንደዚህ ቢሆን እንዲህ እንዳይሆን የሚለውን ነገር ባይምሯቸው ለመዝራት፣ ባይምሯቸው አስቀድሞ ለማስቀመጥ እንደዚህ አይነት ነገሮችን ማድረግ ያስፈልጋል። በተለይ እንግዲህ ህፃናቶች ያሉበት ቤት ውስጥ ትራንዚሽን ላይ የሚሆኑ ልጆች ከአንድ ቦታ ወደ አንድ ቦታ መሄድ ቢያስፈልግ፣ ከትምህርት ቤት መልቀቅ ቢያስፈልግ፣ ከስቴት ወደ ስቴት ሲሄዱ፣ አዳዲስ የሆኑ ለነሱ ኤክስፔሪየንሶች ውስጥ ሲገቡ እንዲህ አይነቱን ነገር ሪማይንድ ማድረግ አስፈላጊ ነው የሚል ሀሳብ አለና እሱ ጠቃሚ ነው ብዬ አስባለሁኝ። ሌላው እየተነጋገርን ያለ ነው አዳዲስ የሆነ ኤክስፔሪየንስ ሲኖራቸው፣ አሁን እንዳልኩት ማለት ነው ትምህርት ቤት መቀየር ቢያስፈልጋቸው፣ ከአንድ ወደ ሌላ መዘዋወር ሲኖር፣ ከሃይ ስኩል ወደ ኮሌጅ ሲገባ፣ ከሚድል ስኩል ወደ ሃይ ስኩል ሲገባ፣ እነዚህ አይነት ነገሮች ላይ አዳዲስ የሆኑ ልምዶች ሊገጥሟችሁ ይችላል ብሎ እንዴት ነው እንደ ቁጭ አድርጎ እንደዚህ ነው ብሎ ሌክቸር የማድረግ ሳይሆን የማነጋገር፣ ስለዚህ ጉዳይ ምን ታውቃላችሁ፣ ምን ትረዳላችሁ፣ ትምህርት ቤቱ ምን ይላል፣ ጓደኞቻችሁ ምን ይላሉ የሚለውን ነገር ማነጋገር፣ ወይም ደግሞ ባይምሯቸው ይሄ ሀሳብ እንዲፈጠርና መወያየት ጀምሮ አስቀድሞ አዘጋጅቶ መልቀቅ ማለት ነው። ለሚሆነው ነገር ሊገጥማቸው የሚችለውን ነገር አስቀድሞ ማዘጋጀት ለማለት ነው። ይሄ አዳዲስ ልምዶች ሲያገኙ ወይንም ደግሞ በዝውውር ጊዜ፣ በትራንዚሽን ጊዜ ይሄ ነገር ሊገጥማቸው ይችላል። ለእንዲህ አይነቱ ነገር ደግሞ ቮልነራብል ሊሆኑ ይችላሉ ወይም የተጋለጡ ሊሆኑ ይችላሉ ተብሎ የሚታሰበው አንድም በተለይ ልጆች እንግዲህ ከኤሌመንተሪ ወደ ሚድል ስኩል ሲመጡ፣ ከሚድል ስኩል ወደ ሃይ ስኩል ሲገቡ ትንሽ የሆነ ይሄ ፎልስ የሆነች ኢንዲፔንደንስ ተሰማቸዋለች አይደል? ያው እንግዲህ ወላጆች የሆኑ ሁላችንም እናውቃለን። በጣም ያደጉ የበሰሉ ሁሉ ነገር እንዴት ነው ትንሽ ገፋ አድርገው ከእድሜያቸው የበለጠ የሚያውቁ ይመስላቸዋል። እና አታውቁም ብሎ ሳይሆን የምታውቁትን ታውቃላችሁ፣ እኛ ደግሞ ይሄንን ጨምርላችሁ በሚል እይታ ማስተማር እንደሚያስፈልግ በጣም እያየን ነው ያለ ነው። ምክንያቱም ለዛ ነገር የተዘጋጁ ይመስላቸዋል። ሲገቡበት ነው እንግዳነቱ የሚታወቃቸው። ውስጡ ሲገቡ ለካ ይሄም አለ ይሄንንም አላውቅም ነበረ የሚሉት ነገር ይገጥማቸዋል። ሶሻል ሚዲያ ብዙ ነገር ቢያስተምራቸውም ሪል ላይፍ ግን ይሄንን ነገር ሲገጥማቸው
ካለመዘጋጀት የተነሳ መደናገር እንደሚመጣ ለዚህ ፒር ፕሬሸር ለሚባለው ነገር የጓደኛ ግፊት ለሚባለው ነገር መጋለጥ እንደሚመጣ ለዛ ነገር መሸነፍ እንዳይመጣ ተለይቶ ላለመታየት ተመሳስሎ ለመገኘት ወደ እሽታ እንዳይመጡ ከመደንበርና ከመደንገጥ የተነሳ ወደማይፈለግ ነገር እንዳይገቡ ቀስ እያደረጉ አስቀድሞ ይሄንን ነገር ማስተማር ማማከር ዘር መዝራት እንደዚህ ብትባሉ እንደዚህ ነው የሚባለው ነገር ለማስጨበጥ ማለት ነው። እሱ ነው ወደ በኋላ መለስበታለሁና እነዚህ ነገሮች ሊኖሩ ስለሚችሉ የማያውቋቸው ሰዎች የማያውቁት ልምምድ ውስጥ እየገቡ ስላለ አስቀድሞ ጥንቃቄ ያስፈልጋል ለማለት ነው። ልጆች በእንዲህ አይነት ነገር ውስጥ እያለፉ እንደሆነ በምን እንደሚታወቀው ብዙ የምንጠየቀው ጥያቄ ልጆች ምንድናቸው? ሳይኖቹ ምንድናቸው? በምን አውቃለሁኝ ብለን ስንመለከት ልክ ነው። ከልጅ ልጅ ከልምምድ ሊለያይ ይችላል። የመጀመሪያው ነገር ልጆች ምን ይመስላል አሉበትስ የሉበትምስ ወደሚለው ነገር ከመግባቴ በፊት መጀመሪያ እንዴት አድርገን ከገቡበት በኋላ ወየው የምንልበት ነገር ውስጥ ከገባን በኋላ እንዴት ነው ምን ሆነው የሚባለው ነገር ጋር ከመድረሱ በፊት እንዴት ነው ፕሪቨንት የምናደርገው? እንግዲህ አሁን የምንነጋገረው ከፕሪቨንሽኑ አንፃር ነው። ሊገጥማቸው ይችላል፣ ያ ፕሬሸር ሊመጣባቸው ይችላል፣ ጥያቄው ሊቀርብላቸው ይችላል። እንዴት አድርገን የሚሉበትን አቅምና ጉልበት እንስጣቸው። ከኛ የበለጠ ብዙ ሊያውቁ ይችላሉ፣ ግን እንደ ቤተሰብ ደግሞ ልናጠነክርላቸው ልናጸናላቸው በተለይ ደግሞ ነገሩ ቢገጥማቸው በግልጽነት ከኛ ጋር መነጋገር እንዲችሉ ይህንን አይነት ንግግርና እንደዚህ አይነቱ ምክክር እንዲህ አይነቱ ጨዋታና ወሬ ቤት ውስጥ ከኛ ጋር ዘና ብለው እንዲነጋገሩት እድል ፈንታ መፍጠር መጀመር አለብን። እንዲህ ብዬ ብላቸው እንደዚህ አይነት ነገር ይገጥመኛል ብለው የሚፈሩና የሚደነግጡ ከሆነ በዝምታና በጸጥታ ይይዙትና ነገር ከተበላሸ በኋላ እንደርስበታለን ማለት ነው። ስለዚህ ሲጀመር ለመከላከል እንዲህ አይነቱ ቻሌንጅ እንዳያገኛቸው ለማድረግ ምንድነው ማድረግ ያለብን? ያው እኛው ራሳችን ምሳሌዎች መሆን አለብን ማለት ነው። ይህ ምን ምሳሌ ብለን ስንል እንግዲህ እኛ ማን ሆነውን ነገር ልጆቻችንን ሁኑ ማለት ሊጠበቅብን አይገባም አይደል? ብዙ ጊዜ የተለመደው ነገር ምንድነው የምለውን እንጂ የማደርገውን አይደለም የሚባል አባባል አለ። do as I say not as I do የሚባለው። ብዙ ጊዜ ግን ቤት ውስጥ ልጆች ስናሳድግ የመጀመሪያዎቹ መስታወቶቻቸው እኛው ነን፣ ወላጆች ነን። ከመጀመሪያ ጀምሮ ከኛ ነው የሚጀምረው አይደለ? ከኛ የተማሩትን ነው ይዘው የሚቀጥሉት። ስለዚህ በግልጽ መነጋገር ቢሆን ተረጋግቶ ለመነጋገር እድል ፈንታ መክፈትን ቢሆን ከሆነ በኋላ አንድ ነገር ከሆነ በኋላ አስደንጋጭ በሆነ ቁጣ ማስፈራራት ልጆቹ ነገራቸውን እንዲቆልፉና እንዲዘጉ ያለ ማድረግ ልማድ ከኛው ከራሳችን ከመጀመሪያው ከቤት ውስጥ ካለው ዳይናሚክ የተለመደ እንዲሆን ልምምድ ማድረግ አስፈላጊ ነው። ይሄ ከጓዳ ከቤት ይጀምራል። ልጆችን ያን ሴፍ ኢንቫይሮንመንት እንድንፈጥርላቸው የሆነው ነገር ቢሆን ከኛ ጋር መተው መነጋገር እንዲችሉ ያንን ሴፍ ኢንቫይሮንመንት መፍጠር በጣም አስፈላጊ ነገር ነው። በጣም በትንሽ ነገር በጣም በትልቁና በጣም በኃይለኛው የምንቆጣ ከሆነ እንደዚህማ ሆነ ብዬ ብላቸው ምን ሊያመጡ ይችላሉ ከሚል ፍርሃት የተነሳ በዝምታ ይይዙታል። አልፎ ተርፎ ከጓደኛ ጋር ብቻ ይመካከሩታል። በጣም ብዙ ነገር ከራቀ ብዙ ነገር ውስጥ ከተገባ በኋላ ከዛ ውስጥ ለመውጣት የምናወጣው ኤነርጂ መሆን ያለብን ነገር ሲታሰብ ከመጀመሪያው ልንሆነውና ልናደርገው ከሚገባው ነገር ጋር ስንመለከት በጣም ይራራቃል። ስለዚህ አስቀድመን ሴፍ ኢንቫይሮንመንት ልጆቹ የትኛውም እድሜ ላይ እያሉ ስለምንም ነገር ከኛ ጋር እንዲነጋገሩ
የሚያመች ኤንቫይሮንመንት መፍጠር አስፈላጊ ነው። ኮሚኒኬሽን ስኪ ይላሉ። እንግዲህ ኮሚኒኬሽን በጣም በብዙ መንገድ እንነጋገረዋለን። እዚህ ጋር ኮሚኒኬሽንን ላነሳው የፈለኩት አሁን ከምለው ነገር ነው የተነስቼ ነው። ፍሪሊን በነፃነት ሳይሳቀቁ ሳይደነግጡ ምን ሊደርስብኝ ይችላል፣ በምን አይነት ቁጣ ሊቀበሉኝ ይችላሉ ከሚል ፍርሃት የተነሳ ወደ ኋላ ሳይሉ ሳይሸሸጉ ሰፖርት እንደምናረጋቸው እንደምናማክራቸው ገብቷቸው እናውቀው እንዲህ ከሆነ እንዲሉን በአንድም በተለያየ መንገድ ስለዚህ ጉዳይ ብቻም ባይሆን በሌላም አርስቶች በሌላም ጉዳዮች ላይ ነፃነቱን እየሰጠናቸው እንዲህም አይነት እንኳን ነገር ቢመጣ ኑ ወደኛ እንነጋገር እንመካከር፣ በፍጹም በምንም አይነት ፍርሃት እንዳትሸሽጉ እንዳትደብቁ፣ ይሄ ሰው ሁሉ ላይ እየደረሰ ያለ ነገር ነው ብሎ ነፃነትን ለልጆቹ መስጠት አንደኛ የአእምሮ ረፍት ይሰጣቸዋል። ሁለተኛ ገፋ ያለ ነገር ቢመጣ አሁን እንደምንለው ይሄ ፒር ፕሬሸር የሚባለው ነገር አይ እንዲህ ካላደረጋችሁ ጓደኛ አትሆኑም፣ እንደዚህ ካላደረጋችሁ እናንተ ኩል ኪድስ አይደላችሁም፣ ከኛ ጋር አትሆኑም፣ እንዲና እንደዛ ናቸው የሚባሉት ይሄ ቡሊ የሚደረጉበትን ነገር ከመፍራት የተነሳ እንዳይገቡበት መልሰን እኛ ኤምፓወር እንድናደርጋቸው ተመልሶ ነገሩን ወደኛ ይዘው የሚመጡበትን በር መክፈት አለብን እያለ ነው እየተነጋገርን ያለ ነው። ከባህልም ተነስተን ይሁን በጣም ለነሱ ከምንፈልገው ነገር ተነስተን በጥብቅ እንደምናሳደጋቸው እናውቃለን። ማንም የገዛ ልጁ እንዲህ ይሆናል ብሎ አይልም፣ ግን እንዳይሆን ለመጠንቀቅ ዋነኛው የመጀመሪያው ነገር ያችን የንግግር በር ክፍት እንደሆነች ማሳየት፣ ያለ ፍርሃት ያለ ድንጋጤ ወደኛ እንዲመጡና እንዲህ አይነት ነገር እንዲያማክሩ በሩ ክፍት እንደሆነ ብናውቅም ቢያውቁም መናገር ሪኢንፎርስ ማድረግ ማለት ነው። ሪኢንፎርስ ማድረግ እንዲህ ነገር ተፈጠረና እንዲሆነ ብዬ ብል በዚህ መንገድ ይቀበሉኛል፣ ያኛውን መንገድ በተቀበሉበት መንገድ ይሄኛውንም ይቀበሉኛል፣ መነጋገር እችላለሁ ማማከር እችላለሁ እንዲሉ በተለይ ህፃናት ልጆች ያሉበት ቤት በዚህ ነገር ላይ በጣም ፎከስ ማድረግ ሆን ብሎ መደረግ ያለበት ነገር እንደሆነ ነው እያየን ያለ ነው። ምክንያቱም ሌላው ኮሚኒቲ እንደሚጠቃ እኛም የኛም ኮሚኒቲ እየተጠቃ እንዳለ እንድናውቅም ጭምር ነው። እንግዲህ ስለ ንግግር ስንነጋገር ይህንን የንግግር በር እንክፈት ስንል ሁለተኛው ደግሞ የሪሌሽንሺፑንም ጉዳይ አጥብቆ ማየት ያስፈልጋል። የእናትና የልጆች የአባትና የልጆች አቀራረብ ቅርበት ሪሌሽንሺፓችን ምን ይመስላል? በጣም ልቅቅ ከማለቱ የተነሳ ምንም አይነት ባውንድሪ የሌለው ነው። በጣም ጥብቅ ከማለቱ የተነሳ በፍርሃትና በድንጋጤ የተያዘ ነው። ምን ይመስላል? እና እንግዲህ የምንኖርበት ሀገር ዘመኑ ትንሽ እየከፋ ስለመጣ አደራረጋችንን እኛም መቀየር እንዳለብን እያየን ነው። አይ የኛ ልጆች እዚህ ጋር አይገቡም፣ የኛ ልጆች ይሄ ነገር አይደርሳቸውም፣ በፍጹም እንዲህ አይሆኑም። ጥሩ ነው፣ ልክ ነው፣ አይሆኑም። ምክንያቱም ሁላችንም ለልጆቻችን ተሰተን ነው የምናሳድገው። ግን የኛ ልጆች ከሌሎች ልጆች ጋር ነው የሚማሩት፣ የኛ ልጆች ከሌሎች ልጆች ጋር ነው የሚያድጉት። የኛ ልጆች እንደማንኛውም ሰው ሊገጥመው የሚችለውን ነገር ይገጥማቸዋል። ስለዚህ አስታጥቆ መልቀቁ ይሻላል። ያንን ለማድረግ ይህን አይነቱን ንግግር ውስጥ ለመግባት እንደዛ አይነት ሪሌሽንሺፕ እንደዛ አይነት አቀራረብ አስፈላጊ ነው ከሚል እይታ ነው እችን ሐሳብ ለማንሳት የፈለኩት። ሌላው በእኛ ኮሚኒቲ ውስጥ ወይም ደግሞ በእኛ ህብረተሰብ ውስጥ ያልተለመዱ እንዴ የበለን የምንተዋቸው በግልጽነት ወይም ደግሞ ኮመንሊ የማንነጋገርባቸው ቶፒኮች አሉ። አንደኛው ይሄ ርዕስ ነው። በእጽ ስለመያዝ ወይም ደግሞ ሳብስታንስ አቢዩዝ ወይም ደግሞ ድራግ ዩዝ የምንነጋገርበት መንገድ ምን ይመስላል ብለን ብንል ምናልባት ከሌሎቹ ኮሚኒቲዎች የኛ ለየት ይላል ብዬ አስባለሁ። ስለዚህ ሁኔታ ከልጆች ጋር እንነጋገር ብለን ስንል አናምናቸው ማለት አይደለም። ስናነጋግራቸው ስለጠረጠርናቸው አይደለም። ያው እንግዲህ ያነጋገራችን ያቀራረባችን ሁኔታ ይወስነዋል። ነገር ግን እንዲህ አይነት ችግር አለ። በከተማው በየትምህርት ቤቱ በአገሩ ላይ ይወራል።
ይሄ ማንም ሰው ሪሰርች አድርጎ ሊደርስበት የሚችል ነገር ነው፣ ሚስጥር አይደለም። በአንድ አመት ውስጥ 107,000 በላይ ወጣቶች አልቀዋል። ወደ ዲሲ አካባቢ በጣም ብዙ ኢንክሉዲንግ የኛም ኮሚኒቲ ውስጥ ያሉ ልጆች በዚህ ነገር ላይ በጣም አደገኛ ነገር ላይ እየወደቁ ነው ያሉት። ሁሉም ፈልገውት እና ድራግ አዲክት ሆነው ሳይሆን ሳያውቁት በመንካት በማሽተት ብዙዎች ችግር ላይ እየወደቁ ነው ያሉት። ፒልስ እየመሰሉ የሚመጡ ይሄ ደግሞ በሜሪዋና ሊጋል ከመሆኑ የተነሳ እነኚህ ኤዲብልስ የሚባሉት በእነሱ ውስጥ እየገባ እየተሰራ በተለያየ ነገር እየቀረበላቸው ልጆቻችን አደጋ ላይ እየወደቁ ነውና ለዚህ ነው አሁን ካልተነጋገርንበት የበኋላው ንግግር ለየት ያለ ነው የሚሆነው። ስለዚህ በጊዜ ልጆቹን ለመጠበቅ ንግግር ያስፈልጋል፣ አዌርነሱ ያስፈልጋል። ስለተነጋገርንበት ይሆናል ማለት አይደለም። ይሄ ነገር ቢሆን እንደዚህ ነው መሆን ያለበት፣ እንደዚህ አይነት ችግር ያመጣል እየተባለ ነው። ልጆቹ ወይንም ደግሞ ጓደኛ ነኝ ብሎ የሚለው መጥቶ እንደዚህ ነው ብሎ ቢል ትክክለኛው መልስ ይሄ አይደለም፣ ትክክለኛው መልስ ይሄ ነው። ፈጽሞ እንደዚህ አይነት ነገር መቀበል፣ ማድረግ፣ መሳተፍ አይገባም። ምክንያቱም እንዲህ አይነት ችግር ያመጣል የሚለውን ነገር መነጋገር መቻል አለብን። እንዲህ አይነት ችግር ያመጣል፣ ምን አይነት ችግር የሚለውን በጤና ላይምሮ የተለያዩ ነገሮች ላይ የሚያመጣውን ችግር የሚቀጥለው ቪዲዮ ላይ ከአዋቂዎቹ ጋር እየተነጋገርኩኝ እናቀርበዋለን። ይሄንን ትናንትናና ከትናንት ወዲያ አንድ ቦታ ስናስተምረው ስለነበረ ሰዎች ስለጠየቁ በዛውም ለሰው ሁሉ ይድረስ ብዬ ነው ይሄንን የምሰራው። እንዴት እንጠብቅ፣ ከዛስ ምንድነው አክሽነብል የሆኑ ነገሮቹ ምንድናቸው ማድረግ የሚገባን ወደሚለው ነገር እንድንደርስ አስቀድምን መጠንቀቅ እንዴት ነው የምንችለው የሚለውን ነገር ለማዘጋጀት ነው እንጂ በጤና ላይ የሚያመጣውን በአይምሮ ላይ የሚያመጣውን ምን አይነቶች ናቸው የሚለውን ከአዋቂዎቹ ጋር ቁጭ ብለን ሰሞኑን ተነጋግረን እሱን ደግሞ እናወጣለን። ስለዚህ ቤት ውስጥ ይሄንን ነገር ስንነጋገር ከልጆቹ ጋር ስናወራ ያደርጉታል፣ ዘርንዘራባቸዋለን፣ እንዲፈልጉት እናደርገዋለን ማለት አይደለም። በደፈናው አታድርጉት ስንላቸው ነው ኪዩሪዮሲቲ ይዟቸው ልሞክረው የሚሉት። ቅድም እንዳልኩት አንዳንዶቹ ሞክረውት ይወጣሉ፣ አንዳንዶቹ ዘው ይቀራሉ። ስለዚህ ኪዩሪዮሲቲው ይዟቸው እንሞክረው ከማለታቸው በፊት እንዲህ አይነት አደጋና ችግር አለው፣ አንድ ሙከራ ራሱ የሚያመጣው ነገር ይኖራል ብሎ መነጋገር በብዙ ይጠቅማል። አታድርጉት ብቻ ያለ ምክንያቱ ብዙ ጊዜ በሌላውም ነገር እንዳየነው ለልጆች አይሰራም አይደል? አይሆንም ብቻ አይሰራም። አይሆንም የምንለው በዚህ ምክንያት ነው ብሎ ደግሞ አይሆንም የተባለበትን ምክንያት አስረግጦ መንገር አስፈላጊ ነው። ሌላ ልንረዳ የሚገባው አንድ ነገር እኛ ባናወራቸው ሶሻል ሚዲያ ያወራቸዋል ያለው። ሶሻል ሚዲያ ግን ሁሉን ነገር በትክክሉና በእውነቱ አይደለም የሚሰጣቸው ያለ ነው። ቢግ ዲል ነው የሚባሉት ያለው። It's not a big deal. Everybody does it. If you're not doing this, you're not a cool child. ነው እየተባለ ያለው። በአንድም በሌላ መንገድ ኢንፍሉዌንስ እየተደረጉ ነው ልጆቻችን ያለ። ስለዚህ ያንን ሁሉ ለመርታት እኛ ክፍት መሆን አለብን። በሳቅም ይሁን በጨዋታም ይሁን በቁም ነገርም ይሁን መንገድ ፈልገን ግን ለእኛ አይነት ንግግር ከልጆቻችን ጋር ማድረግ አለብን። ይሄ አስፈላጊ ነው በጣም። ምክንያቱም በእጆቻቸው የሰጠናቸው ስልኮች ሶሻል ሚዲያ 24 ሰዓት የማውራት ፖቴንሻል አለው። እኛ ደግሞ ጥቂት ሰዓታት ወስደን ልናነጋግራቸው የት ጋር እንኳን እንዳሉ ስለዚህ ነገር ያላቸው አንደርስታንዲንግ ምን እንደሆነ መረዳት በጣም ያስፈልጋል። አንድ በጣም ኮመን የሆነ ጥያቄ የምንሰማው ሰሞኑን እንዴ መጥፎ ከሆነ ለምን መንግስት ሊጋል አደረገው የሚል ያው የልጅነት ጥያቄ አለ። መንግስት እያወቀ ሰው የሚያጠፋ ነገር እንዴት ሊጋል ያደርጋል ብለው ልጆች ይጠይቃሉ። marijuana ሊጋል ሆኖ ጥሩ ስለሆነ አይደለም። ሊጋል የሆነ ነገር ሁሉ ቤኔፊት አለው ማለት አይደለም፣ ጥሩ ነው ማለት አይደለም። የሚያመጣው ኮንሲኩዌንስ እንዳለ የሚያመጣው ችግር እንዳለ አንዳንድ ቦታዎች ላይ መንግስት ሊጋል አድርጎታል። እሱ እንግዲህ ያው የፖለቲካ ጉዳይ ነው።
የሌላ ጉዳዮች ናቸው። እነዚህን ሁሉ ካላስረዳናቸው ሶሻል ሚዲያ በሚላቸው ብቻ ከሄዱ ልጆቹ ሊገጥማቸው የሚችለውን ግራ መጋባትና ኮንፊውዥን መገመት አያዳግትም። ስለዚህ ያሉበትን እንኳን ማይንድ ስቴት ስለዚህ ነገር ያላቸው መረዳት ምን እንደሆነ አውቀን በዛ መረዳት ላይ ተጨማሪ እና ደግሞ ድጋፍ መሆን እንችላለን ማለት ነው። ስለዚህ እንነጋገር ብለን ስንል አንፍራ። አይ እኔ እዚህ ውስጥ ገብቼ መነጋገር አልችልም፣ በኋላ ደግሞ የማላቀው ነገር ውስጥ ገብቼ ብለን ስንል እንደዚህ አይነቱን ዝግጅቶች የምናዘጋጀው እንደሱ አይነቱ ነገር ላይ ለመርዳት ስለሆነ የተለያዩ ሰዎች አሉ፣ የተለያየ ፕሮግራሞች አሉ። you can reach out ከበኋላው ያስቀድመው ይሻላል እና በጣም ርዝም እንዳይል አጠር ለማድረግ ስለፈለኩኝ ሁሉም ውስጥ ማልገባው በጣም ሰፊ ነገር ነው ይሄ ነገርና ሳይኖቹ ምን ይመስላሉ ወደሚለው የሚቀጥለው ቪዲዮ ላይ እንገባለን በደንብ አድርገን። አሁን እንዴት ነው መጀመሪያ ሲጀመር ይሄን ነገር እንዳይነኩት እንዳይቀርቡት ትምህርት ቤት ውስጥ እንዲህ ነው ቢባሉ እንዴት ነው የምንጠብቃቸው የሚለውን የመጀመሪያዋን ነገር እስኪ እንሞክራትና ከዛ በኋላ እንሄዳለን። አንድ ጥያቄ እስኪ እንነጋገር። ለምሳሌ የትኛው እድሜ ላይ ያሉ ልጆች ያሉን ወላጆች ስለዚህ ጉዳይ ይሄንን ጥያቄ አንስተን ጠይቀን እናውቃለን? ልጆቹ ለመሆኑ ሞክራችሁ ታውቃላችሁ? እስቲ በግልጽ በእውነት ንገሩኝ። አልቆጣም፣ ግድ የለም have you ever tried it ብለን ጠይቀን እናውቃለን? እኔ ጠይቄያለሁ። በጣም በብዙ እየተነጋገርንበት ብዙ ዌቢናሮች እየሰጠን ስለሆነ ይሃፍት አድርጋችሁት ታውቃላችሁ ወይ ብቻ ሳይሆን ኦፈር ተደርጋችሁ ታውቃላችሁ ወይ? ትፈልጋለህ ትሞክራለህ፣ እንካ ይኸውልህ ሞክረው። ልክ እኮ ድሮ ከረሜላ እንካ ልስጥሽ እንደምንባባለው ማለት ነው። ማስቲካ ትፈልጊያለሽ ብለን ቆርጠን እንደምንከፋፈለው do you want to try it? እኔ ምንም ችግር የለብኝም I'm doing it here you can have it ነው የሚባባሉት። ተብላችሁ ታውቃላችሁ ወይ? መጀመሪያ ተባብለን እናውቃለን ወይ? ልጆቹን አስቀምጠን ጠይቀን እናውቃለን ወይ? ከዛ በኋላ የሚቀጥለው ጥያቄ ብትባል መልስህ ምንድነው? እንስማ እስኪ ምን ይላሉ? ምንድነው የምትሉት? ለምሳሌ አንድ በቀላሉ የሚድል ስኩል ሬስትሩሞች የዚህ የድራግ መከፋፈያ ኦፊሶች ሆነዋል። ልጆቻችሁን ቁጭ አድርገው ብትጠይቋቸው ያውቃሉ። የሚድል ስኩል ትምህርት ቤቱ ሬስትሩሞች ብዙ ስራ ይሰራል። ምክንያቱም ቪዲዮ የሌለው እዛ እንደሆነ ያውቃሉ። very private የሆነ ቦታ እንደሆነ ያውቃሉ። ስለዚህ ጠይቀን እናውቃለን ወይ? ስለተጠየቁ አናምናቸው ማለት አይደለም። አጠያየቃችን ወስኗል ብያለሁ። ብትጠየቅ ኦፈር ብትደረግ ፑሽ ብትደረግ ፕሬሸር ብትደረግ ደጋግሞ አስጨንቀው ቢይዟቸው መልሳቸው ምን ሊሆን ይችላል? ምን ብለህ ትመልሳለህ? እስኪ ንገረኝ ልስማው ብለን ጠይቀን እናውቃለን ወይ? ካላደረግነው ልናደርገው ይገባል። ካደረግነው በአንድ ጊዜ ብቻ ልንተው አይገባም። እንዴት እየሆነ ነው? አሁንስ that same friend ወይም ያ የጠየቃችሁ ሰው አሁንም ይጠይቃችኋል ወይ? አሁንም እያስቸገራችሁ ነው ወይ? በምን መንገድ እኔ ልርዳ? ኤምፓወር የምናደርግበትን መንገድ መፈለግ አንደኛው መንገድ እሱ ነው። ሁለተኛ ልጆቹን አሁን ምናልባት ጊዜ ካለ እዚች እንኳን አካባቢ ስትደርሱ ልጆቹ እንዲያደምጡ ማድረግ ብትችሉ እዚህ ጋር የልጆቹንም አንዳንድ ሐሳብ መቀላቀል እፈልጋለሁ። ስለዚህ በእንግሊዘኛ ትንሽ ሐሳብ ልጨምርበት። ይሄ ለልጆች ነው። this is to the kids
Have you ever considered having this kind of discussion, meaning related to drug use, stuff that's happening in the schools? Have you ever considered talking about it with your parents? Would you feel comfortable talking to your parents about drug use within the school system or anywhere else? Would you know what to do if somebody was to offer you something you shouldn't be taking? We're talking about not necessarily being addicted to it, but even as a matter of somebody saying, here, try it. Just once. I'm sure every one of you guys would say, I'll just say no. But we've been hearing that we're supposed to say no, right? But what about that one individual, that friend that persists? What about the bullying? What about the peer pressure? What about not feeling like you're fitting in? What about somebody mocking you or making it so difficult because you said no? Do you feel comfortable? Are you fearful? Or do you feel like you've got this? If somebody was to do anything about it, would you know what to do? Would you go home and talk to your parents about it? Would you find an adult within the school system and say, hey, by the way, this is what's going on and I don't appreciate it? Would you do that? Would you feel empowered enough to do that? So with parents, we're talking about what they can do to help you and how open should they be so that this kind of conversation and this kind of communication can happen. Because in the recent months and in the recent years, and I'm sure you know this, the whole fentanyl business has gotten out of control. Kids are losing their lives just that first try. We know of cases, real cases, that's happening right now. And because we're talking about this doesn't mean that we think you're doing something or you're doing something wrong. We're having this kind of conversation because we want to prevent it from happening to you. There are some things that happen, maybe you know, or maybe you don't. So we're trying to have this open communication, open conversation so that you can prevent it. Because it's easy, it's better to prevent it than to have to deal with it once it happens. እሺ ሁለተኛው ጥያቄ ለወላጆች ላነሳ የፈለኩት ይሄ ነገር ተጠይቄ ነበረ ብለው ቢሉ ወይም ነው እስካሁን የጠየቀኝ የለም ቢሉ ብትጠየቁ መልሳችሁ ምንድነው ብሎ ጠይቆ ልጆቹ መልስ እንዲኖራቸው ማዘጋጀት በጣም አስፈላጊ ነው። ቁጭ ብለን ብትጠየቅ ምን ትላለህ? መልስ ካላቸው ጥሩ መልሱን መስማት ነው። ከዛ ውጭ ግን have a plan። ቁጭ ብላችሁ ፕላን አውጡ። This is what you must say. This is what you have to say. ብሎ መጻፍ ካለበት ልጆቹን አጽፎ ቁጭ ብሎ እናንተ ላይ ፕራክቲስ ያድርጉት። እንዲህ ብዬ ነው የምለው። ምክንያቱም ደጋግመው ሲሉት ለእናንተ ካሏችሁ ለልጆቹ ለማለት አይፈሩም፣ አይደነግጡም። ድንገት ያልተጠየቀ ሰው ቢጠየቅ ደንግጠው ሊገቡበት ይችላሉ። መልሳቸው ግራ ገብቷቸው ብለው ጓደኞቻቸው ፊት ላለማፈር ሊቀበሉት ይችላሉ። ስለዚህ ጭንቅላታቸው ግን ተዘጋጅቶ መልስ ካለው ሲምፕል መልስ ሰጥተው ምን ማድረግ እንዳለባቸው ኢሚዲየትሊ ከዛ ኤንቫይሮንመንት ራሳቸውን ማውጣት እንዳለባቸው ሊነገራቸውና ልናዘጋጃቸው ይገባል። ይሄ ማለት ለምን ብዬ ነው ተቀምጬ ለልጄን ይሄንን ወሬ ማወራው ብለን ካልን በኋላ ከበድ ያለውን ነገር እንነጋገራለን። ላይሆን ይችላል። ተመስገን ነው። በጣም ብዙ ልጆች የማይጠበቁ ልጆች ሳያውቁት ነው ማለት እየፈለጉ መጥፎ ልጆች ሆነው አስተዳደር ጎድሎባቸው አይደለም፣ ሳያውቁት እየገቡት እየተነካኩ ስላለ ጥንቃቄ ይጠብቀሃል፣ ማስተዋልም ይጋርድሃል ይላል መጽሐፍ ቅዱስ አይደል? ለመጠንቀቅ ስንል ግን ልጆቹን
ብትባይና ብትባል ምንድነው መልስ ብለን ጠይቀን ስናበቃ ደግሞ እኛ ጨምረን ልናዘጋጃቸው ይገባል። This is for you, the kiddos. Whether you're in middle school, whether you're in high school, whether you're in college. Trust me when I tell you this. You will have that invitation at least once in your lifetime. Once during the time you're within the school system. Have an answer prepared ahead of time. Be prepared. So if that was to happen to you, you know exactly what to say and move on. And I'm not saying this because I think you don't know how to respond to it. You're not responsible enough, or you're not smart enough that you would know what to say. But trust me, when they come at you and they pressure you and they bully you and they say all kinds of things, sometimes it's easy to just freeze up and not be able to withstand that kind of pressure. So if you're prepared though, and you know what to do next, it makes it that much more easier. So practice. What we're talking about is even having a conversation, and maybe practice with your siblings or with your parents. If something like that was to happen to you, what would you do? And then what? So the things that you need to remember is you have to reveal your stance when it comes to substance abuse, when it comes to whether it's trying, whether it's testing, whether it's experimenting. It doesn't matter what it is. You have to know, first of all, what your stance is, what your decision is, where you stand, and then make your stance absolutely known to everyone way ahead of time. Make it known to your friends, whether they're asking you or not. If they know that you are somebody with a decision, with some kind of stance in terms of what you would do or would not do when it comes to controlled substance, whether it's marijuana, whether it's vaping, anything. Fentanyl has gotten out of control. It impacts you, and it's not worth it. So the best thing you can do is make it known to everyone. Make sure everybody knows where you stand when it comes to anything like that. You can come up with 2, 3, or 4 reasons in your own mind as to why you are not interested in doing this. You could be saying, it's my personal decision. I don't want it. I've made a decision. That's my decision, and I don't want it. That's it. Or you could say, I'm a Christian, and I consider my body to be the temple of the Holy Spirit, and I'm not to defy it. You can also say, hey, as a family, we have this kind of commitment. I have promised my parents that I would not do anything like this, and I don't want to disappoint them. First of all, I don't want to disappoint myself because I know it's a setup for me to fail, and I'm not interested. You can come up with whatever the stance is for you, and just have it in the back of your mind, in the back of your head, when and or if you're in that situation where you have to give an answer, then you can say that. You can also give real examples. If you've met anyone that have lost a loved one because of it. We all know somebody that have lost someone because of it. I know you know a friend who's struggling because of it. And you can give them a real example and say, I'm just not going to do that. These are not the only ones. You can come up with your own answers, but have an answer. Make your stance and make your stand absolutely known to anyone and everyone way ahead of time, so that they don't even bother asking you. That's what you need to do. You know your friends better. You can give them an answer that you think or you believe. They would have to take that as an answer. And we're also talking with your parents or with parents to have some kind of conversation, discussion about just talking about what would you say, what would you do? And as soon as you give your response to the invitation, here you want to try, then remove yourself. Don't stick around. You're strong enough to say no.
But if you stick around, they're going to continue to pressure you. And guilty by association, it will catch up with you. So the first thing you need to do is obviously state your fact, state your stance. Do and say what you need to do, but the next step you need to do is remove yourself from that environment. It's just not worth it. It's just not worth it. Going back to having the conversation again with parents, this is an interesting way of doing this video, but I hope parents will decide to really take some time and have this conversation with the kids. ወላጆች ይህንን ጊዜ ተጠቅመው ወይም እችን ማሳሰቢያ ሰምተው እስኪ ግን ጠይቄ እኮ አላቅም ልጠይቅ ማለት እንዲችሉ ጠይቀው እንዲረዱ ለመቆጣት ለማስደንገጥ ለማስፈራራት መነሳት ሳይሆን ጠጋ አድርጎ ይዞ ለማስተማር ይሄን አይነት ችግር ያመጣል ብሎ ለማለት አስቀድሞ ለማዘጋጀት ቁጭ ብሎ እቺ ንግግር አስፈላጊ ናት እያንዳንዱ ሰው owes it to themselves ለልጆቹ ለራሳችን እቺ ንግግር አስፈላጊ ናት more than 90% ልጆቻችን ከሚድል ስኩል ጀምሮ ሃይ ስኩል ኮሌጅን ጨምሮ እቺ ኢንቪቴሽን ትደርሳቸዋለች ይሄ ማናችንም ላይ ሪፍሌክሽን እንዲሆን አይደለም የማንንም ልጅ እንደዚህ ነው ብለን ለማለት አይደለም ግን ነገሩ እየከበደ ስላለ የሚያስፈራና የሚያስደነግጥ ነገር ውስጥ እየገባን ስላለን ከዚህ ነገር የተነሳ ደግሞ ሜንታል ሄልት የሚባለው ነገር አስደንጋጭ ቦታ ላይ እየደረሰ ስላለ መነጋገራችን አስፈላጊ ነው ብዙ ምንነጋገርባቸው ነገሮች አሉ በጣም ብዙ ምናልባት በየቤቶቻችን ቁጭ ብለን ብንነጋገረው ብንሰማማ ጥሩ ከሆነ ይሄው እንግዲህ በዚህ መንገድ ያወጣነው ነው ምክንያቱም ህዝባችን እየተጠቃ ነው ያለው ጥንቃቄ ያስፈልገናል ልጆቻችን ልንሰበስብ ያስፈልገናል ጓደኛ ቤት ብለው ሲሄዱ ጓደኛቸውን ማወቅ ያስፈልጋል Here's another question that I want to ask the children, the kids. Do you feel comfortable bringing every friend that you have, not all at once, but every one of them, one at a time, every now and then? Do you feel comfortable bringing that friend and having them introduced to your parents and have them sit in a living room and have a conversation? Do you feel comfortable? Are you absolutely confident that this is an absolutely okay friend that I don't have any issues with my parents meeting them or this friend coming home when my parents are at home? Can you do that? Do you feel confidence about every one of your friends, or do you have a friend that you don't feel comfortable bringing home? That should be an indication. Ask yourself why. It may not be the thing that I'm talking about now, substance abuse, but there's got to be a reason why you don't feel comfortable bringing that friend home. So that should be an indication to you. There is that red flag, even for you. So you might want to think about it. ለወላጆች የልጆቻችንን ጓደኞች ሁሉ ቀርበን እናውቃለን ወይ? በምክንያት ቤት ሲመጡ ለብቻቸውን ለቃቸዋለን ወይንስ ልናቃቸው ጠጋ ብለን ልናነጋግራቸው እንሞክራለን? እንደዚህ ብዬ የምላቸውን ነገሮች ሁሉን ነገር ጠንቅቀን አውቀናል ብለን ሳይሆን ከምንሰማው ከምናየው ነገሮች ተነስተን ነው ይሄን ነገር የምንነጋገረው ይበጃል ይጠቅማል ብለን ነው ይሄንን ነገር የምንነጋገረው እኛ የተሻለ አድርገናል ብለን አይደለም እኛም እንደማንኛውም ሰው ቁጭ ብለን እየተማርን ወይ ጉድ እያልን ለራሳችንንም ያየንበት ያለ ነገር ነው ግን አካሄዱ ወዴት ነው ከሚል ነገር ተነስተን ከማምለጡ በፊት ምን እናደርግ እንግዲህ አንድ ነገር ነው ዛሬ ተነጋገርነው ምናልባት ከጠቀመ ግፋ ቢል ንግግሩ መጀመር አለበት ግፋ ቢል መጠየቅ መጀመር አለብን ራንደምሊ ቢሆን እንዴት ናችሁ ይሄ ነገር እንዲህ ይባላል ተሸግራችኋል የሚያስቸግራችሁ ጓደኛ አለ በምን መንገድ እንርዳ እንዴት ኤምፓወር ማድረግ በቃ እንዴት ነው feel free to come to me ኑ አናግሩን ችግር ቢኖር ንገሩን
የሚለውን ኦፕን ኮሚኒኬሽን ለመክፈት ስራ ያስፈልገናል። እያደረግነው ካለን ልንጨምርበት ልናበዛው ሌሎችን ልናግዝ ይገባናል። ለኛ ቤት የጠቀመ ነገር ካለ ዝም ብለን በስውር ብንይዘው ምንም የሚጠቅመን ነገር ስለሌለ ለሌሎች ማካፈል ይኖርብናል። የተጎዳንበትም ነገር ካለ ሌላውም ተጎድቶ ደግሞ ከሚማርበት ይሄ ነገር ጎድቶናል ብሎ ደግሞ መነጋገር መቻል አለብንና ልጆችን እያነጋገርን ነው። በዚህ ሁኔታ ውስጥ ያለፉ ወላጆችን እያነጋገርን ነው ያለን። ምናልባት ኦሬዲ የገቡበት ምኑን ተጠበቅኩት የኔውማ ገብቶበታል ልጆቻችን እኮ በዚህ ነገር ውስጥ ገብቶ ተቸግረዋል የሚሉትንም ለመርዳት እየሞከርን ስላለ መድኃኒቱ መደበቅ አይደለም፣ መድኃኒቱ መሰወር አይደለም። መድኃኒቱ ተጋግዞ መፍትሄውን መፈለግ ስለሆነ ከትህትና ጋራ እርዳታ ወዳለበት እንድትደርሱ ማነጋገር ካስፈለገ እንድታነጋግሩ የምናቀውንም ሪሶርስ ለመስጠት ወደ ኋላ እንደማንልም ጨምረን በዚሁ ማስታወቅ ፈልጋለሁኝ። ሌላው አንድ ሁለት ነገር አንስቼ ጨርሳለሁኝ ይሄኛውን ቪዲዮ። አንደኛው ትልቁ ጥንቃቄ ቅድም እንደተነጋገርነው እንዳለ ሆኖ ለመጠበቅ እንግዲህ አዌር እንሁን ብለናል፣ እንነጋገር ብለናል፣ አስቀድመን እንጠንቀቅ፣ እናዘጋጃቸው፣ እምቢ የሚሉበትን ጉልበት እንስጣቸው፣ እውቀቱን እንጨምርላቸው፣ አለን እንበላቸው ብለናል። ከዛ ውጪ ደግሞ በጣም ጤነኛና ፖዚቲቭ የሆኑ አክቲቪቲዎች ውስጥ ኢንቮልቭ እንዲያደርጉ እንርዳቸው። በጣም በብዙ ነገር ልጆቻችንን ልንረዳቸው፣ ሳይጎድልባቸው ደስ ብሏቸው ጥሩ ነገር ገዝተንላቸው ሊኖሩ ብዙ ነገር አድርገናል፣ እያደረግንም ነው ያለ። እስኪ ወላጆች በቤተ ክርስቲያን ቢሆን በኮሚኒቲ ቢሆን በትምህርት ቤት የሚሰጡ ጤነኛ የሚባሉ አክቲቪቲዎችን እንደ ኢንክሊኔሽናቸው እንደ ኢንትረስታቸው ጊዜ ሰተን አውቀን ጠይቀን ወይም አይተን ይሄ ነገር ጥሩ ይዘሃል፣ ጥሩ ይዘሻል፣ እስኪ ግፋበት፣ እስኪ ቀጥልበት ብሎ አንድና ሁለት ነገር ውስጥ ኢንጌጅ እንዲያደርጉ ትንሽ ኢንቨስት ብናደርግ በዛኛው በከፋው ነገር ከምናወጣው ኢንቨስትመንት የበለጠ የተሻለ ይሆናል እንጂ አንጎዳበት። ይሄኛው ኢንቨስትመንት ይሻለናል። በኋላ ያዘንን የተጎዳን ከምናወጣው ወጪ። And then this is once again for the kids. Let your parents in. Trust them. You really need to trust them. I am pretty sure you have different opinions about Habesha parents. They may not speak the English language, or we may not speak the English language maybe as well as you think we ought to. There might be some barriers there. There might be some cultural differences, but let me tell you, they have gained so much wisdom in what they have gone through over the years. The years have granted them so much wisdom and knowledge. And believe me when I say this, they know best. In most cases, they know better. So please let your parents in. Trust them with your questions. Trust them with your emotions. We are trying to do better so that we're open to communications and not lash out and not freak out, but trust them and let them in. We are understanding and saying, we may have done things slightly wrong and we're willing to make it better. We're willing to correct it. I certainly am. But you gotta let your parents know this is the thing that does not work for us or for me. This is how I feel about this. And take the initiative and ask those questions, and ask the questions when things are not heated, when there is when you have conflict is not the time to do this. When everything is fine, it could be at a dinner table, it could be some other time that you could have a conversation and initiate this conversation and let them in. Open up to them. Trust them with your emotions. Trust them with
what's bugging you and what's bothering you. The things that you don't think or believe you can share with them. Take one or two things and try them. See what they would do. We all are talking about the situation that we're facing. We want to protect you. Parents will always be parents. And I'm asking you to let them in. Let them into your space. Let them into your thought process. Let them into your emotional situation. Test it out with one or two things. You can always reach me and say, Mommy, it didn't work. I tried it, but it didn't work. I give you this challenge. I want you to try it. I want you to pick up one or two things that you can open up and initiate a conversation. Let them in. Trust me. Just because there are some differences and there are some barriers, it does not mean they don't know. They do. You gotta let them in. ወላጆች በልጆቻችን ነገር ውስጥ እየገባን አንዳንድ ነገር ማድረግ እንዳለብን ሁላችንም ሃርድ ዌይ እየተማርን ነው። በተለይ ገና ትንንሽ ልጆች ሚድል ስኩል እና ሃይ ስኩል ልጆች አለን፣ ኮሌጅም እየደረሱ ያሉን ምን ያህል ጠጋ ብለን ዛሬ የቷልሽ ቀንሽ እንዴት ነው ስለ ጓደኞቻቸው ማወቅ በጣም እንደሚጠቅም እያየን ያለን። በጣም ጓደኛም ያጠፋል። ስለዚህ በተቻለ መጠን ሰው እንዳቅሙ ነው የሚኖረው። በአቅማችን አንድ ወይንም ሁለት አክቲቪቲ ፈልገን እስኪ ኢንክሊኔሽናቸውን አይተን ዝንባሌያቸውን አይተን ወደዛ ነገር ላይ ገፋ እንዲያደርጉ በትምህርት ቤት ሊሆን ይችላል፣ በቤተክርስቲያን ሊሆን ይችላል፣ በኮሚኒቲ ሊሆን ይችላል። እነሱ ራሳቸው ሰርች አድርገው ፈልገው እኔ ይሄን ነገር ማድረግ ፈልጋለሁ ለሚሉት ነገር እነኛ እስከሆነ ድረስ አብረናቸው ኢንከሬጅ እያደረግን ትራንስፖርቴሽን በመስጠት ቢሆን አንዳንድ ነገር አብሮ በመካፈል ቢሆን ፋይናንሻሊ ትንሽ ነገር በማድረግ ቢሆን ወደ ሌላ ነገር እንዳይወሰዱ እዚህኛው ነገር ላይ ፎከስ እንዲያደርጉ ኢንከሬጅ እናርጋቸው። ሌትስ ጌት ኢንቮልቭድ። ልጆቹ በሚያደርጉት ነገር ውስጥ ሁላችንም እዚህ ውስጥ አለን። ሁላችንም እያንቦጫረቅን ነው እየተማርን ያለነውና ይሄንን እናደርግ ብዬ እላለሁ። ሌላው I'm going to ask the kids to ask themselves a question. What do you do during your free time? Just take a minute and think about it. What occupies your free time? I'm pretty sure if you are like the most teenagers that we all know, your time is spent on technology, social media, if I'm not mistaken, and maybe hanging out with friends. So what I just got done saying to parents is, see if you can find one or two activities, a healthy one, a good one, that you're passionate about, that you can get engaged in. And get engaged in that. Whether it's an outside activity, whether it's an art, music, anything, to give yourself some kind of outlet, to give yourself an opportunity to meet other friends, to have a different experience, and to have a different sort of life exposure. See if you can find one or two things. It doesn't have to be too costly. You don't want to make it so stressful either. And see if you can engage in that, and then you will see the difference, because it might lead you to something even bigger, because that's how you're going to generate a whole lot of networking with other kids, other students, other experiences. Would you be willing to do something like that? So maybe initiate that and ask your parents, if there is one thing that you would do, what would that be that they can support you? So maybe you can initiate that conversation too. ሌላው መጨረሻ ላይ ልናገር የምፈልገው ያላቸውን ሁኔታ በማዳመጥ አስቀድሞ በመመርመርና በመፈተሽ ብቻ ሳይሆን በማዳመጥ ማወቅ ይቻላል። ብዙ ጊዜ ደጋግሜ የምናገረው አንድ ነገር አለ። አንድ ነገር ስናገኝ ወዲያውኑ እንኳን ከማድረግ ይልቅ በሐሳብ ይዞ ሲያበቁ አመቺ ጊዜ ሲገኝ ይሄ ነገር እኮ እንደዚህ ነው ብሎ ማንሳት የማስተማሪያና የመማማሪያ እድል ፈንታ ይፈጥራል። ወዲያው ስንቆጣበት ግን ደግሞ እንዳይናገሩና እንዳይገልጹልን
እናደርጋቸዋለን የሚል ነገር አለና እንዲህ አይነቱን ነገር ስንነጋገር ወይም ስንወቅ ኢንቮልቭ እናደርግ ስንል በጣም ፎርስፉል ሆኖ ሳይሆን ሌክቸር በማድረግ ሳይሆን በቁጣና በኃይል ሳይሆን በመነጋገር በጣም በብዙ ማዳመጥ በብዙ ማዳመጥ ልንደርሳቸው እንችላለን ብዬ አምናለሁኝ። እንግዲህ ሆፕፉሊ ይጠቅማል ብዬ ያሰብኩትን ሰሞኑን ካቀረብናቸው ዌቢናሮች ላይ በተለይ አሁን ወዲያው መደረግ ያለበት ነገር ነው ብለን እየተነጋገርን ስላለ ከጠቀመ ብዬ ነው ይህንን በአማርኛና በእንግሊዝኛ እየቀላቀልኩ የምሰራው። ተስፋ አደርጋለሁኝ ብታደምጡት ወይም ደግሞ ራሳችሁ ከሰማችሁት በኋላ ብትጠይቋቸውና ብታደርጉት መልካም ይሆናል ብዬ አምናለሁ። ጥያቄውን እንጠይቅ። Have you ever been pressured? Have you ever been invited to experiment with drugs? What was your reaction and what was your answer? አይ ብለው ካሉ ከዚህ በኋላ ብትጠየቁ መልሳችሁ ምንድነው የሚለውን ነገር like if you were to be invited or if you were to be asked, how would you react? What would be your answer? How would you deal with it? የሚለውን ደግሞ ጠይቆ ልጆቹን አይምሯቸውን ማዘጋጀት ቁጭ ብሎ tell me what you would say ብሎ ፕራክቲስ እንዲያደርጉ ፕላን ይኖራቸው። በቃ ፕላን ይኖር። ካልተጠቀሙበት እሰየው፣ ካልቀረበላቸው ጥያቄውና ካልተጠቀሙበት ምንም ችግር የለም። ባዷቸውን ተገኝተው ግን እንዳልኩት በድንጋጤ ግራ በመጋባት እና ፕሬሸር በመደረግ ያችን ያንድ ጊዜዋን እንኳን እንዳይሞክሯት let them have a plan። ያ ማለት ተዘጋጁ ይመጣልና ወሰዱ ማለት አይደለም። That's not what I'm saying. I'm not necessarily encouraging anyone to experiment with anything at all. That's not the message. The message is your answer should always be no. We have heard this for many years. But let me tell you, simply say no has become not so much of a no because they're going to insist, because they want something, because they're doing it. They want you to get into it. That's what peer pressure means. The bullying, right? We all know this. I'm sure you know that. So this isn't about encouraging anyone to have an open mind about it and say, hey, let me go do it. No, you really don't. Because what I'm saying is that one time ended up being the last time for a lot of children. I just got done saying 107,000 youth have lost their lives in 2021. I don't know what it would be like for 2022 because the numbers have increased. You do not want any of it to impact your life because you have an amazing future. You have a future that nobody should be taking advantage of. It's not worth it. And what we're hearing and what we know, and I'm sure you know this, is that just simply saying no is not a simple no anymore. And that's why I'm saying have a plan. Make your stands known to your friends. You could literally say, when it comes to these things, my answer is no. Don't bother ask me, ever. And then if they try to ask you, just walk away and say, I already told you this. You know where I stand and I don't need you to disrespect that decision. It's my decision and I need you to respect it and walk away. Don't stick around because that is not an environment you want for yourself anyways. So walk away. Walk away. Walk away. May God help us all. I hope it helps. The next video is going to be talking about the physical aspect of it, like what impact it actually causes physically, emotionally, and mentally. And I will be talking with a professional, and hopefully that would be coming up in the next few days. This has become very serious. This is something that we cannot just ignore anymore. So I hope you will take it to heart. Please do not misunderstand what I'm saying. This isn't necessarily saying that you do not know. I know you know, but this is reinforcing what you know. This is literally saying good for you, kudos, hats off, continue saying no. But the pressure is going to persist and you need to persist even more. That's why we're saying this. May God bless you and keep you.
ወላጆች እግዚአብሔር ይርዳን እያየነው እየደረሰው ካለው ነገር ተነስተን መጠበቅ ስላለብን ይሄንን ደወል ማሰማት ስላለብን ነው ይሄንን የምናደርገው። ሰሞኑ ያለውን አንዳንድ ነገር ደግሞ ይዘን እንቀርባለን። እንግዲህ ጆሮ ሰጣችሁ ስለሰማችሁ በጣም አድርጌ አመሰግናለሁ። ጥያቄ ካላችሁ ከዚህ ቪዲዮ ኮሜንት ጋር አብሬ በምን መንገድ እንደምታገኙኝ ኢንፎርሜሽን አስቀምጣለሁ። በዛ ኢንፎርሜሽን ልታገኙ ትችላላችሁ። አይ ቆይ አይደለም ገና አልገቡበትም አይደለም እኔ ትንሽ የፈራሁባቸው ነገሮች አሉ ማነጋግረው ሰው ፈልጋለሁ ለምትሉም ነፃነቱ ይኖራችሁ። ልታገኙን ከፈለጋችሁ ልታገኙን ትችላላችሁ። አለበለዚያ ደግሞ የተለያዩ ፕሮግራሞች አሉ። ዋናው ቁም ነገሩ ዝም ብሎ መያዙ ጠቀሜታ የለውም። እንነጋገርበት፣ እንመካከርበት እና እንውጣው ነው ዋናው ትልቁ ነገር። ስለዚህ ጊዜያችሁን ሰጣችሁ ስላደመጣችሁ አመሰግናለሁ። ይህንን ኢንፎርሜሽን ደግሞ ሌሎች እንዲያገኙ፣ ሌሎችም እንዲጠቀሙ፣ ሌሎችም እናካፍለው። ሌላ ምንም ነገር ከጀርባው የለም። ኢንፎርሜሽኑን እንቀባበለውና ልጆቻችንን እንታደግ፣ መጪውን ትውልድ እንታደግ። ከፊት ለፊታችን እየመጣ ካለው ነገር እንታደጋቸው። ስለሰማችሁኝ በጣም አመሰግናለሁኝ። ደህና ሁኑልኝ።